እና እኔ ምልሽ እንካ ዛሬም ነገም ማለት ነው እንጂ የፈለግሽበት ቦታ ሂጂ የምትፈልግሽበት ቦታ ሂጂ እኔ የምፈልገው ልጆችን ብቻ እንደታመጭልኝ ነው የምፈልገው ኮመንቲ ሲያት ሲርጋቱረ በገባቴ በገደንቴ በገደንቴ ኦኬ በው ቪዲዮ ሲራ አይደውን ከደንታ ራንጋውኒ ተማም በረፈት ያደልብ ማርሱገሽ ጆሌክያ ጆሌክያ ፊዲ ጆሌክያ ማናከን ደሩርና ናፊዳና ጄ ጆቼን አንጭ ያለኝ እኔ ደሞ ልጆቼን ይመረደ ያና መረደም ማላቲ ሞከለም እንዳዚ መታንቀጡ ፈከር السلام عليكم ورحمه الله وبركاته داوود تاكني كمجرتو تاكني كمجرتو ني الحمد لله سينا كمجرتن بني جرا طفان والله طفان كان انا بدي جرا بويا لما غوتو فيديو نديلغني كهربا نردامي جوالا ني بيتاني سلا غدري انجيرو كهربا انجيرو كنافو انا نرا جوالا دامي አማ በርባዴ በርባዴ ጀዋልቺ ወጋ ካረባ ጉቱ ቪዲዮን ተካርገዴ አርጌ ካሊዱ ኢሳ ተለጌ ቪዲዮ አርጌ አማ ከናፍ ዱፌዳ ወጥታ ከያ ከቪዲዮ ላይቺ ነው የመጣሁት ተናድጄ ለዝ ነው እና የጠፋሁት ነው ማለት ለካረባው ነው የጠፋሁት ጀዋሌ ሲዘጋብኝ ለዝ ነው የጠፋሁት ዳውጥታ ከያ ሐራክኑቲ ዲቢኤ ዱፌን ጅራ ካልዲ ሳለራ ደለጌ ሐራላሌ ቪዲዮቹ ጋን ላሉ ነማ ገረማ ነማቲ በእውነት በጣም እንትን ይላል የካልድ ነገር ያሳዘነኝ ነው እኔ በጣም እኔንም እየሰደበ እኔንም ልጆቹን እያሰቃየሽ ነው ምናምን ይያለኝ እንደዚህ ያይ ነው ተናድጄ ተናድጄ ነው ዳውት ታክያት አሪ አሪ ትፈ አማ ካልድ ዋንጄ ዳውት ታክያ ካልድ ልጆች ጆሌክያ ማሊፍ አጭቲ ገጣሪ ቀበቴ ዲምቲ ለሻከና ቱራባ ልጆችን ቱራብ ብቻ ታረጋለሽ ጠቋቆሩ ጆሌክያ ከና ጎዲና ጀውጅራ ሀጉራቻን ሀይትቆሩ ምና ገባ ሲገልሻ መቃክያ ነቲን ዳሂን እንት ላይ ወጣክ ዳውጡታክ የሚያከም ጀተ ምን ትላላችሁ እናንተ ምን አገባው ማልተስ ገሽያቲ والله ራ ካልል ሎሉ ዱፌ ይቅርታ አድርጉልኝ ግን እኔ በሰርበው መልሶ አሁንም ወይም ፈልጎ ፈልጎ ሊይዘኝ ይሆናል እኔ መስደብ አለብኝ ለምን ምን አገባው እሱ የኔ ስም ያጠፋኮ ነው በሚዲያ ላይ ሚዲያ ከሳ ኪያን አከናና ሎሉ ጅራ ናረብሱ ጅራ ከናፉ አንስና ናረብሳጋ ዋና ጎዱ ሀጎዱ ማለት አገኘኝም ሲናርጉ እንደደይቷት አበደድ የትም ብትገቢ የትም ብትገቢ አትናቲኝ አታመልጭኝ ምናጃ በከሸንቱንስ ነቲ አበደን ነቲ ፈጋቱ ናጀው ጅራ አኒቦ በትም እንዴት ነው የሚርገው እንደዛ ነው ሄርኩት ርቄ ነው ሄርኩት እና ካሁን በኋላ ናርጉ እንደንዴቱ ካሪት መቃቂያሙ ሜዲያራ ነቲን ዳሂ ነቲ ዲሲ ነቲ ዲሲ ሲጆጅራ ናራ ፈጋዱ መናሲ ገድሴ ዴሜጅ ራምቴ ማሊፍ ናማስ ሜዲያ ከሳቲ መሪማ አጆሊያ ከናቲ ቀበቴ ገጣሪ ዋናካ ፌቴ ታኡ ጅርቲ ማርሱገሽ ጆሌክያ ጆሌክያ ፊዲ ጆሌክያ ማናከን ደሩርና ናፊዳና ጆቼን አንጭ ያለኝ እኔ ደሞ ልጆቼን ይመረደ ያና መረደም ማላቲ ሞከለም እንዳዚ መታንቀጡ ፈከር ፈክር አና ዋን መነጨጨብሴ ባህ ያካሜዳ ጉያ ሰደቲ ጉቱ ጉያ ሰደቲ ነራ ጩፈቲ ያካናቲ ጆሌክያ ኛታ ቢተቹ ሱቅ ያካሜ ወላይ አሲራ ቢቴ ሲንዱ አርካ ቁላ ድፋው ጋድፋና ናዳው ድፋ ማለት ያኒ ጆሌ ያዴ ያከና ዋኛ ታፊዴ እንፊዱ ከናፉ አማ ሻንጣንስ ጄ ሀሰው ጅራ ዋን ሻንጣ መድረሳ ኪጅባይሳ በሚዲያ ላይ ሻንጣ ምናምን ገስቼ መጥቼ ቤት ሰድ አጣዋት ይላል ኪጅባይሳቲ ናዳው ድፈይ አበደን እሱ ካላስ እሽን በካ ዴምቱን ጅርቱ አካፈዴን እንቱማ
አካፌዲ ራተበዳ ራተበታ እጫወትባታለሁ ምናምን ይያለ እና እኔ በሬማ ካላስ በቃ ተስፋ ቆርጣ ቆጭ ትላለች እሱ ጋር ተሰቃያለች እንደፈለጋት ሰው የለም ነራ እንተ በዳጂ ቱሬ አናሞ ፈከሬ ፈከሬ አከናቲ መናጀጀስኒ አማካላስ ገጠሪ ጀራ بس ካርባኒ ሲንጅሩ ነማ እኔ ያስጨንቃል ዛ ካርባ የለም ብዙም እንጂ ፈራሃን والله ሁሉ ነገር አከፍቲ ታታ خلاص ጭንቂኒ ጅሩ ካሊናቱሜ ካናፊዲ አከና ጎዲ ማሊፍ ነዶድፍት خلاص ሲገድ ሲጅ አከፍዴታይ አና ሲስ ነንገርቹ አከፍዴታይ ጆጅራ መናቁላዳ ካናፊዲ ካናፊዲ አለሁርክ መናከዛታይ انا عادي دا جوليك يا جرادو جرانا اني ندزك يعني لجوچن كطلعوا لا لجوچ بيجن مسقايت ياسكوت غطارم بيهونم معنو غطارم اندوم نفاس الله يشبك ذا بيت وسط زغتهباچو مياتين يادا هم وغا انا ديمو هولا چفتي دلغا نديمتا هولا ارر چفتي جوليك يارا يا جمي يو كانا يو ات يادت ورتي ይሁላን እንጨፍቱር በራት ዝገባት አትዘጋባቸው ነበር ልጆች ላይ ማለት ነው። አታፍርም ደሞ አፍ ነይ አፋንን ቀብ ዳከና ሐሰው አፍ ምታወራበት አፍ እንዴት አይነት ነው ጨካኝ አፍ ነው ያለክ። እና ልጆችን ጆሌክ ይያ ለመሳዮ ጀቴ ካሊድ አማ ካላት አካፈዴ ናናይ ጆሌክ ይያ ፊንጄ ኒንጅራ ዳና ኒንጅራ ዳከናፉ አና ጆሌክ ይያ ጀቴ ሜዲያራ ናንደርነራ ናሰይ አብ አትያሴ አጣ እንዴ ኡርጂንም ይሄው ይሰ ኡርጂን ደብደ ሞማሊ ኡርጂ ደብደ ሉጋ ገብዳ ቪዲያ ከዛን አርጉጅራ ኡርጂን ሳችቲ አሙ ጅርቲ ገለቶሚያ ዱንያኔ ሳካናጣው ጅርቲ ሁሉም ሰው የሁሉ ነገ ያገኛል። እኛ ግን አልሐምዱሊላ የሰው ልጅ እኮ ሶብር ነው። ሶብር ይወቀብደ خلاص ሁንዱመ ኢናርገታ አትስ ኩያቶኮ ኢናርገታስ ጆጅዳ አነሰከነና ቱንቴ አከና ያሰቃይኝ እና እንደዚህ ኢንሻአላህ እኔ ለአላህ ነው የሰጠሁት። እኔ አንተንም ማሰቃየትበትም ጊዜም የለኝ ካሁን በኋላ ረቀ ያለሁኝ ነው ማለት በቃ አና ካላስ ፈገሄ ዴሜጅራ ናርጉስ ጀለክ ያስ አርገቱስ እንደንዴቱ ከናፉ አና ሚዲያ ከሰራ እቲ ሂናሰይን ጆሌክ ያጀቴ ከናቦዳ አና አከሚን ቦሄ መናረባ ከሳ አከሚን ቦሄ ህ አከሚን ምን ይበታሲላ ኦጋሲ ቢልብሉስ ህ ኦጋሲ ቢልብሉስ ናራ ጨፍታ ማንግዶስ ኦጋሴ እርጉ ናራ ዲብስታ ዱንያ ፊፋጡማ ያዲጋ አቲራ ፈቴታ ከናፉ አና ሲከደዴ ጅራ አቲ ማንግዶ ፊዲ ወላ ረርስና ኦጋሲ ጀውስ አንጉዶን ፈቷቲ ነማ ጅብቴታ ነማ ካላሳካ ነማ ላልቱ ከናፉ خلاص ይ ዴሜጅራ በቃ አፈጎት ዴሜጅራ خلاص ናርጉስ እንደንደቱ ከናቦራ ናርጉ እንደደው ሲጆጅራ ዳውቱ ታክ ይሐራ خلاص والله الى አሐራይ خلاص ቪዲዮ ጋርጉ والله ጉያላማስ ጉቱ ቪዲዮንስ ኢሳ እንደለጉ እንደለግንስ ካረባ ደበ መለ ኒ ደለጋ ቱሬ በስ ካረባን እንጂሩ ከናፉ ወጋ ሐረላሉ አሬ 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 አከነ አከምና አከማ አከናና ጃአት እዲ خلاص እቲ አሬ እቲ አሬ ከናፍ ዳውቱ ተየ ከናፍ እቲ ያኒ አከምና ጃአ አከም ጆሌ ኪያ ጄ ፊዲ ጅና ጄ አከኔ አከም ጄ ኢናሳ ጄ በጣም ለተናደድኩበት በእውነት በጣም ካሁን በኋላ የኔን በሜዲያ ላይ እኔ ላይ እንደዚህ ያረፍ ስለ ልጆች እንትን እንዳትል ሁለተኛ ማለት ነው ልጆችን ብለክ በሜዲያ ላይ እንዳታወራ ነው ልክ ካሁን በኋላ እኔ ለልጆች ብዬ ነው መሰቃያ ያጥኩት ገጠር ሲወጣ እጆልክ ይያጂ መናከናት ይናራጭፍቴ ነምኒ በር ኛቱኒ የሰው ልጅ እኮ መብላት መጠጣት እኮ ያኒ የሰው ልጅ ቆሞ ዝም ብሎ አይሄድም ምግብ ያስፈልጋል ኛቱንስ ጆሌክ ያንስ አሴሪ በርባደኒ ኛታ በርባደኒ ኛታ በሊንም ንንጅራቱ ከናፉ አቲ ከናሁንዱራ ፈቴ ናራ ጨፍቴ ናራ ቱምቴ ኒዲምታ አካፍቴ አላ ዲምቴ ኒ ዱፍታ خلاص
ከናፉ አና እንዴ እኔ እኮ የሰው ልጅ እኮ ደህና ጭንቅላት አለኝ እኔ አስተሳሰብ አለኝ ሰው ልጅ እኮ ጭንቅላት ደህና ካለ ካንተ አስተሳሰብ ቢኖር ለልጆች ትሞትላቸዋል 9 ወር አንጋጥቼ እኮ ነው ያሳደግኳቸው የወለድኳቸው ተማን እና የሆነ ሁሉ ረስተ አሁን ደግሞ ልጆቼ ጆለክያ ጆለክያ ጀይናሳ የከዛቢ ዩሌኒ ያጣ የጆሌ ካንገ ያዴ ቱርቴን ሁላን ራጭፍቴን ደምቱ ቱርቴ ተማም ካሁን በኋላ እንዳታነሳይ እኔ ልጆቼን ማሳደግ ነው ፈልገው ሙሽካንተ ጋር አሉ አለች አሉ ይያልኩኝ ሙሽኔ ደበድባለሁ አስደበድባለሁ አለም እኔ አላህን አንተን እስጥ ላላህ ነው የሰጠውኩና ረቢ ሲከኔ ይጅራ አን ዋንተ ካሰውስ እንደንደው ከናይሳ ናጅብሲ ሲጅራ ካላሳማ ካልጂ ዴ ነምኒበር ጆሌላ ማውቀባችሁት ልጅ እኮ የሰው ልጅ ማን አታ ያልወለደ ነፍሱ ከሰው አምጥቶ ያሳድጋል ወላይ ነምኒ እንደል ማናይ ሳታይ ለማረፉ ዴ እንኩዲሱ ጅራ ከናፉ ጆሌ ከያ ኩዲሱ ልጅ የሰው ልጅ እንዴ ምን ያለሱ እኮ ካላስ ጭንቅላቱ ነዶ ጀላኒ ዲማሚቴ ይራፈቴ ጅራ ወርጅም ነው የሰራዋን ይያገኘች ነው እየተመታይ ስለሆን ትስታሂሊ ነው ማለት እሷም ከሱ ርቀዋለ ይመስለኝ ርቋታል ሁነት በእሷ ጋር ቢሆን በትስተቃይ ያግዝላት ነበር እኔ ያገባኝም ግን ኑሮዬን አፍርሳ እስከዛሬ ይሄ ሁሉ ነገር ወላይ ትዳሪክ የናረጅክቴ አከነ ካላስ ገጠሪን አረና ይሄው እስከ ገጠር ድረስ አስክዳኛለች እሷ ናት ይሄ ሁሉ ነገር መንዝዚ ያመጣይ ማለት ነው እና ደግሞ ይሄ አማሙ ካላስ ወላህራ ያሬ አንዱ ተናድጄ አሬ አሬ አካናቲ ቪዲዮውን ሳካምቲ ጆሌክ ያወጂኒ እንደለጋ ካላስ ዋን በበሬዳ ዋን አካናቲና ሰው ጄ ቱሬ እንቲ ወላህ ላዚም ካላስ አና መዝራከ ሰዋን እንትማ ቪዲዮ ካላስ ዋን ደስ ደስ እንጂው ይሳጀው ወላህ ሆላንስ ኒጅራኒ ገነማ ያኒ ማሪ ሆሪስ ኒጅራኒ ጋላስ ኒጅራ አቃ በቃ ካላስ ቢያገኛ ፈካታ መዝራአን ካላስ በቆሎ ሽታ ገገሄ ጅራ ሳተኮተኩ ሂኛና ይንዱግና ካላስ ዋን አርገኔ አረባ ምስኪና ዋን በኢሳበደው ምስኪናቸው ከናፉ ይሳማ ዋን ሐሰይ ደበ ከናቲ ሐሳ በደው ቀበቴ ዲምቴ አካፈቴ ታውጅርቲ ጆሌ ቱራባ ጎጎድርስቴ እሽተከለ ማልስ ገሽያት አና ጆሌ ከያጀው ቦውጅራ ጆሌ ከያጀው ጅራዱ ጅራ ዋን አርገደ ኢሳኒፍ ዋን ደለገ ኢሳኒፍ ጎዱ ጅራ አቲካላስ ዋን ደለገ ኢሳ ጎረቱ ጅርታሜ ናሂሚ ብሪኒ ሴሳ ወደውት ዘጀታ ስንት አመት አብረን እየኖርን እንዳለ እንዲህ አይነት ነገር የለም አሁን እኮ ቀይር ይያልክብ ነው እና ከዚህ ካንተ መኖር ራቅ ብዬ ጅራዱን ፈዳ ከናፉ አማ ቦዳ ነቲ መቃክያና ነቲና እንዳይን ሲጆው ጅራ አማ ያንተ ነገር በጣም ያሳሰበኝ ነው ነኝ አያገባኝም ካላስ ምን አስገድስ ነው ጅራካ ይፉዱ ተፈልጋግባ ታልፈልክቶ ምን አገባንኛ ና ቤቱን ለቀንልሃል አሁን ደግሞ ስለኔ አታውራ ነው ማለት ናቲ አሰይ ንቲ والله العظيم ካሊዲነ እኔ እየተሐመልት يعني والله እንዴ ምን ይያልክ ነው አንተ እኔ ከሁሉ ነገር والله ደንዴ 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 والله ልፈነዳኮ ነው ወልሁን ድረህ ደንዴ ጅራ والله ዳወቱ ታክያ አና ካላስ ዋን ካሊዲን ሳሰው ጅብና ጅብስ ጅራ አና አከና ጀደ አከና ነምኒ ሾርጣ ፍደደ ሳቱም ሲሱ ኢሳን አጀሲ እኔ እሱን ማሰቃይ አቅቶኝ አይደለም ግን ምን ያረግልኛል በስታላ ምን አላህ ምን ያረገኛል እንዴ የሰው ልጅ እኮ አላህ ነፍሱ እንደዚህ ማሰቃይ ባሉ ሚስቱን ምን ይላል የሰው ልጅ ፍቅር ካለ መኖር ነው ፍቅር ካለ መለያየት ነው ለምን አስደበድበዋለሁ ለምን ፖሊሳት ይዘዋለሁ የነፍሱ ጉዳይ ሁሉም አላህ ይምታው ነው ማለት እና ዳውጣክ የወላ ሐራ ተቸን ጉያላ ማጉቱ አናቲ ናሰው ጂ ካንዱራ ይበፊቱ ማን ሁለት ቪዲዮ መድራ አመናም የሰራሁላችሁ እኔ ስለሱ አላወራም ይያልኩ በቃ እንደዚህ ልጆች ላስደስት በየስርፋው በቃ ሐዲቃም አለ የፈረስ ሐዲቃ አለ ዘይጂ የርኩ ልጆችን ብራንካ አረጋቸዋለሁ ይያልኩ
እንደዚህ ያሰብኩ ነበር ወላይ እንደዚህ ማለት አሁን እሱ በቪዲዮ እየገባ እንደዚህ እየረበሸኝ ነው ማጀተኝ ወላይ ናረብሹ ጅራ ጆሎጂ ያፊዲ ቦዳ መሆን አትበርባዴና አትበርባዴ ይወድፈይ አና እኔ ከዚህ ቦታ ቀይራለሁ አታ እንደዚህ ያልኩ ነው ወላይ እንጂ ጅራ ጂው ጅራ ያጣሪስ ደለጋን ሲንጅሩ አከምንታ ዋን ይሳቅ ሀርካ ቀበዴ ንኛዳ ቦዳሞ ኢንሻአላ የደለጋር ገዴ ከራ መጋላን እንደማ ዳውቱ ታክያ ወላና ካላስ አሬ አሬ ዋን ጎዱ ደበጆልክ ያራ አቡ ወላይ ለልጆቼ ይያልኩ ነው መኖሪያ አስኩት እንጂ ለሱ ብዬ እንደዛ አይደለም ግን እሱ የልጆቹንም ረስቷል እኔን ያሰቃየ ሊገል ነው የሚፈልገው በእውነት እና እኔ ለልጆቼ ይያልኩ ነው መኖሪያ አስኩት በእውነት እኔ ልጆቼን ካጣላ ዛሬው ነገር ለሱ ሰጠዋለሁ ግን ለልጆቼ አረብት መናረባው ጋን ታከምን ታይም ወላይ ኛዱ ኛዳን ምግብ አስጥ በቃ መብላት ማቃተኝ አከና ቦቱ ሬድራ ጆለክያ ሲን ሲሳን እናንተንም ያስጨነኩ ነበር ጆለክያ ጆጅ እና ከናፎ ከናቦዳ ያካሊድ ዋንስ ጆው ካላስ ናራዳ ቢስ ጆጅራ ከናፎ ዳውቱ ታከያ ካላስ አና አማ ካሊዲ ካላስ ናራዳ ቢጄ ጅራ እንቢ ካለን እንደዚህ ልጆችን ካለ በእውነት ግን እኔ ልጆቹን እንኳን አልገፋው ምን እንደሱ አይደለም ወላይ አካይ ሳቲ ሚቲያን ጆለክ ያያዴ ጅራን ይላላ ዮናጄ ቱሬ አናና ማራከ ነፍ ነማ ኢሳ ቀበቴ ዲሜ አገርሲሴ ናፊዳ ቱሬ بس ዮ ጆለክ ያን ፊዲ ካላስ ናንከኑ ካላስ ያኔ እሱ ሊወስድ ይፈልጋል ማን ከናፉ አና በከይራ መጣልኝም እንብስ ለኔ ቪዲ ያከ ሎላን ናቲ ፌጅራ ካላስ አካ ሎላቲ ናሎለ ጆለክ ያገጠሪ ቀበተ ደምቲ አካ ቱራባ ፈካተኒ ራኒ ጆለ ፈካተኒ ራኒ ናጄ አከናቲ ናቲ ዱፌ አንሙ ኢጃኢሳን አርኩን እንደው ካላስ ካሁን በኋላ ማየት አይችልም ነው ማለት እና ዳውቱ ታክያ ከናፉ ቪዲዮንስ እንደሬሱ አማ ቪዲዮ ብራ ቀበዱ ድፉ ኢንሻአላህ ሰላም አለይኩም ወራህመቱላሂ ወበረካቱሁ